ሰላም ውድ ኢትዮጵያኖች እንዴት ናችሁ? አለሁ እኔ። አሁን የማሳያችሁ ሰብስክራይብ እየሄደብን ለተቸገረን ሰዎች መፍትሄ ነው፣ ትክክለኛ መፍትሄ ማለት ነው። እስከዛሬ የቪዲዮችንን ሊንክ እየላክን ነው፣ በጣም እንትን ያሉ ነው የተቸገር ነው። አሁን ግን የቪዲዮ ሊንክ አልልክም፣ ራሱ የቻናላችን ሊንክ ነው የምንልከው። እንደዛ ሲሆን ወዴትም አይሄድብንም፣ ሰብስክራይብ የተደረግ ነው። እኔም በቀን 20-30 ሰብስክራይብ ነው የሚሄድብኝ እና ከሰዎች ጋር መጣላት ብቻ ነው ያተረፈኝ። እንዴት እንደዛ ቃል ገብተህልኝ ምናምን ነው ምለው፣ ፕላስ ደግሞ አይጨምርም። አሁን ግን በማሳያችሁ መንገድ በጣም ኢዚ ወይ ነው፣ ቀጥታ የዩቲዩብ እንትን ነው የምንለካው፣ አፑን ማለት ነው። ዩቲዩብን እንከፍታለን። ከዛ ፎቶዎችን ያለበት ቦታ እሱን ክሊክ እናደርጋለን። ዩር ቻናል የሚለውን እነካለን። ከዩር ቻናል በኋላ ሶስቱን ነጠብጣብ የሁላችንም ላይ ይመጣል። ሶስቱን ነጠብጣብ እነከዋለን። ሼር፣ ከዛ ሼር ካልነው በኋላ እዚህ ጋር ደግሞ አማራጮች ይመጡልናል። ኮፒ ሊንክ። አሁን ቪዲዮ ሳይሆን ኮፒ ያደረግነው ሙሉ ቻናላችንን ማለት ነው። ስለዚህ ይሄን አሁን ኮፒ አድርጌያለሁ ለፈለኩ ሰው በፈለኩት በፌስቡክ ይሁን በቴሌግራም ይሁን። አሁን ላሳያችሁ፣ አንድ ሰው ላይ ልኬው ማለት ነው። እሺ፣ ቴሌግራም ግሩፕ ላይ ዝም ብዬ ታሜ ኤፍ ይላል። አሁን ለሱ ላክለት እና ላሳያችሁ። አያችሁት? ከነ ፎቶዬ ከእናንተ ነው የሚልከው ማለት ነው። በፊት ግን ምንድነው የቪዲዮ ሊንክ ብቻ ነበር የሚልከው፣ አሁን ግን ሙሉ የቻናሌን ሊንክ ነው እየላኩለት ያለሁትኝ። በእንደዚህ አይነት መንገድ እንጠቀም ሁላችንም። በጣም አሪፍ መፍትሄ ነው፣ ትወዱታላችሁ። ያው እንግዲህ ቻናሌን